سلام እንዴት ናችሁ? ሰላም ውድ የተከበራችሁ ዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ ይላል። አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው ስለ ሪሰርች ሜቶዶሎጂ ዩኒት 9 ያ ማለት ኮንክሉዥንና ሪኮመንዴሽን ፓርት 1 ነው ይሆናል። እስከመጨረሻው አብራችሁን ቆዩ። ቪዲዮውን ላይክ አድርጋችሁ ጀምሩት እንደምትወዱት እርግጠኛ ነን። ዩቲዩብ ደርማቾቻችን ከዩኒት 1 እስከ ዩኒት 8 አሁን ደግሞ 9 ጀምረናል። በውስጡ የተለያየ ፓርቶች ብዛት ያላቸው ፓርቶች ይገኛሉ ማለት ነው። ለምሳሌ ሪሰርች ሜቶድ 21 ፓርቶች በውስጡ ይገኛሉ። ያላያችኋቸው ፓርቶች ሊኖሩ እንደሚችሉ ይታወቃል። ስለዚህ ከስር ሊንኩን አስቀምጠንላችኋል። ሊንኩን ማየት ይችላሉ። እንዲሁም ውስጥ ጋር ቪዲዮ የሚለው ጋር ቻናሉ ላይ ገብታችሁ በጣም ብዙ ቪዲዮዎች እዛ ስለሚገኙ በተለያየ ኮርሶች ማየትም ሼር ማድረግም ቻላችሁ ይመለከታችሁ ቪዲዮ ማለት ነው። ዛሬ ደግሞ ዩኒት 9 ኮንክሉዥን እና ሪኮመንዴሽን የሚለውን እናንተ ጋር እናያለን። እስከመጨረሻው ድረስ አብራችሁን ቆዩ። እንግዲህ ኮንክሉዥን እና ሪኮመንዴሽን የመጨረሻው ኮምፖነንቶች ውስጥ የመጨረሻው ዩኒት ነው ማለት ነው። እዚህ በኋላ ፕሮፖዛል ራይቲንግ ኤንድ ሪቪው እና ሪሰርች ሪፖርት ራይቲንግ ኤንድ ሪቪው፣ ከዛ ደግሞ ማኑስክሪፕት ራይቲንግ ላይ የሚቀረን ሪሰርች ሜቶዶሎጂ ለመጨረስ ማለት ነው። ሶ ኮንክሉዥን ኤንድ ሪኮመንዴሽን ሌክቸር አውትላይን። ስለዚህ ይህን ፓወርፖይንት ከጨረስን በኋላ ኮንክሉዥን እና ሪኮመንዴሽን ልጽፍ ነው የሚፈለገው። ሶ ኮንክሉዥን ምን ማለት ነው ስንል፣ ኮንክሉዥን ኢዝ ዌር ዩ ሰመራይዝ ዘ ፔፐርስ ፋይንዲንግ ኤንድ ጀነራላይዝ ዘ ሪፖርት። ስለዚህ ኮንክሉዥን ማለት ፔፐርስ ሜይን ፋይንዲንግ ሰምራይዝ የምናደርግበት እና ጀነራላይዝ ዘር ኢምፖርታንስ የምናደርግበት ክፍል ነው ኮንክሉዥን የምንለው ማለት። ስለዚህ አሁንም ስህተት መስራት የለብንም። አንዳንዴ ሰዎች ሚን እንትን ይሄ ዲስክሪፕቲቭ ፋይንዲንግ ምናምን ከኦብጀክቲቫቸው ብቻ ስለያስቀምጡ ይችላሉ። እና ኮንክሉዥን ላይ የምናስቀምጠው ምንድን ነው? ቤዝድ ኦን ኦብጀክቲቫችን። ፕሪቫለንስ ኤንድ አሶሽየት ፋክተር ከሆነ ፕሪቫለንስ ያገኘ ነው ኮንክሉድ ማድረግ። እንደገና እንትኑን የምድር አሶሼት ፋክተሮች መግለጽ፣ በቃ ሁለት ኦብጀክቲቭ ካለን በሁለት ኦብጀክቲቭ ነው ኮንክሉድ ማድረግ ያለብን። ስለዚህ ኮንክሉዥናችንም ከኦብጀክቲቫችንና ከዲስከሽን ውጭ መውጣት የለበትም ማለት ነው። ስለዚህ ቤዝድ ኦን አወር ዲስከሽንም ኮንክሉድ እናደርጋለን ማለት ነው። ስለዚህ ሜይን ፖይንቶች፣ ቤዝድ ኦን ኦብጀክቲቫችን ሜይን ፖይንቶች ብቻ ነው ኮንክሉዥን ላይ የምናስቀምጠው። ጀነራላይዝ ዘር ኢምፖርታንስ እናደርጋለን ማለት ነው። ስለዚህ ይሄ ነው እንግዲህ ኮንክሉዥን። ብዙ ጊዜ ቁጥር አይቀመጥም፣ ጀነራላይዝ አድርገን ሰማራይዝ የምናደርገው። አን ኢፌክቲቭ ኮንክሉዥን ሹድ ፕሮቫይድ ክሎዥር ፎር ፔፐር። ይህ እንግዲህ ኮንክሉዥን ማለት መዝጊያ ነው፣ መዝጊያ ማለት ነው። ስለዚህ ኢፌክቲቭ ኮንክሉዥን የምንለው ፕሮቫይድ ክሎዥር ፎር ፔፐር ሊቪንግ ዘ ሪደር ፊሊንግ ሳትስፋይድ፣ ረክቶ በቃ እንደዚህ ነው ለካ ብሎ እንዲጨርስ መቻል አለበት። ለምሳሌ የሆነ ሙሉ ቀን ስብሰባ ሲካሄድ ውሎ አንድ የዜና አቅራቢ ሜይን ሜይን ፖይንቶችን በአምስት ፓራግራፍ ወይም በአምስት ሴንቴንስስ ዛሬ በነበረው ውሎ ይሄ ተወስኗል፣ ይሄ አልተወሰነም፣ ይሄ እንደዚህ ብሎ ይጨርሳል። ያ እንግዲህ ኮንክሉዥን ነው፣ መዝጊያ ነው። ስለዚህ ሊቪንግ ዘ ሪደርስ ፊሊንግ ሳትስፋይድ ዛት ዘ ኮንሴፕትስ ሃቭ ቢን ፉሊ ኤክስፕሌንድ፣ ይሄ ነው ኮንክሉዥን የምንለው። ኮንክሉዥንስ ሹድ ቢ ሾርት አዝ ዘይ ሃቭ ቢን ኤላቦሬትሊ ዲስከስ ኢን ዘ ዲስከሽን ሴክሽን ላይ ሙሉ ስናብራራው ስለዋል። አጭር እና ሾርት ፕሪሳይስ ነው መሆን ያለበት ማለት ነው። ቢግን ዊዝ ክሊር ስቴትመንት ኦፍ ፕሪንሲፓል ፋይንዲንግስ። ቅድም እንዳልኳችሁ መጀመሪያ በቃ አድሬስ የምናደርገው ሁለት ኦብጀክቲቭ ካለን ሁለቱ ኦብጀክቲቭ ነው። በቃ ፕሪንሲፓል ፋይንዲንግ ማለት ቤዝድ ኦን አወር ኦብጀክቲቭ ያገኘናቸውን ፋይንዲንግ ማለት ነው። ስትራይቭ ፎር አኪረንሲ ኤንድ ኦሪጂናሊቲ ኢን ዩር ኮንክሉዥን። ኦሪጂናሊቲ ማለት የራሳችሁን ያገኛችሁትን ነገር ነው ኮንክሉድ የምታደርጉት ማለት ነው። አዲስ ነገር እንትን ኦሪጂናል መሆን አለበት፣ የራሳችሁ አገላለጽ መሆን አለበት። ኪዩረንሲ ኦሪጂናል ቲኒር ኮንክሉዥን። ሶ ኮንክሉዥን ኮንክሉድ ዊዝ ሃው ዩር ቴስቲንግ ሰፖርትስ ኦር ዲስፕሮቭስ ዩር ሃይፖቴሲስ። ስለዚህ
ቴስቲንግ ማለት ስትሰራው ያልከው አናላይዝ ስናደርግ የነበረው ምናምን ሁሉ ቴስቲንግ ነው። ስለዚህ ሀው ዩር ቴስቲንግ ሰፖርት ኦር ዲስፕሩቭስ ሃይፖቴሲስ ማለት ፊት ኦብጀክቲቭ ላይ የነበረ ሃይፖቴሲስ አለ፣ ያን ሃይፖቴሲስ ደገፉት ወይስ ዲስፕሩቭ አረጉት ነው። ለምሳሌ ኤክስ እና ዋይ አሶሲሽን አላቸው የሚል ሃይፖቴሲስ ኑሯቸው ከሆነ ሲግኒፊካንት ላይ አሶሽትድ ከሆነ አሶሲሽን አለው ሰፖርት አድርጓል ማለት ነው። ግን ሲግኒፊካንት ካልሆነ አሶሲሽን አይደለም። ስለዚህ ዲስፕሮቭ ነው ያደረገ የአንተን ሃይፖቴሲስ ማለት ነው። እና የነበረህን ሃይፖቴሲስ ኮንክሉድ ዊዝ ሃው ዩር ቴስቲንግ ሰፖርት ዲስፕሮቭ ሃይፖቴሲስ ባይ ዘ ታይም ዩ ሪች ኢን ዘ ኢንድ ኦፍ ዩር ኮንክሉዥን ዜር ሹድ ቢ ኖ ኮስሽን ኢን ዘ ሪደርስ ማይንድ አስ ቱ ዘ ቫሊዲቲ ኦፍ ዩር ክሌምስ። ስለዚህ አንድ ሰው ኮንክሉዥን ሲያነበው ቫሊዲቲ ጥያቄ ሊያነሳበት የሚችል መሆን የለበትም ማለት ነው። ማለት ይሄ ፔፐር ግን ትክክል ነው፣ ይሄ ፔፐር እውነት ነው ምናምን አይነት ጥያቄ ሊያስነሳበት ቫሊዲቲ ጥያቄ ሊያስነሳ የሚችል መሆን የለበትም ማለት ነው። ስለዚህ ቫሊዲቲ ካለ እዛ ጀነራላይዝ ይኖራል ማለት ነው። ጀነራላይዝ ማድረግ እንችላለን ማለት ነው። ስለዚህ ኮንክሉዥናችን ይህን ይመስላል። ከሌላ ፔፐር የተሰራ ኮንክሉዥን ሪሰርች ኤግዛምፕል የታተመ ማለት ነው። ስለዚህ የዚህ ፔፐር ኦብጀክቲቭ አንደኛው ታይም ቱ ሪከቨሪን ማግኘት ነው። ቅድም ሰባት ያልናት ዲስከሽን ላይ በዛኛው ፓርት በሪዛልትና ዲስከሽን ዩኒት በዛኛው ፓርት ማለት ነው። ሁለተኛው ዲተርሚናንት ፋክተሮችን ማግኘት ነው። ሁለት ኦብጀክቲቭ ነው ያለው። ስለዚህ እንዴት ኮንክሉድ እንዳደረጋ ስንይ ዘ ታይም ቱ ሪከቨሪ ኦፍ ስተዲ ዋዝ ሞዴሬትሊ አክሴፕቴብል። ሰባት ነው ያገኘው፣ ሚዲያኑ ሰባት ነው ያገኘው። ዲስከሽን ላይ ሰባት ብሎ ከሌሎች ጋር አወራር በዚህ ጋር ሰባት የሚል ቁጥር አላስቀምጥም። ታይም ቱ ሪከቨሪ ስተዲ ዋዝ ሞዴሬትሊ አክሴፕቴብል አስ ኮምፔርድ ቱ ዘ ፕሪቪየስ ስተዲስ። አሁን እቺ እንትኗ ነች ዲስክሪፕቲቭ ሆነ። አሶሽትድ ፋክተሮችን ደግሞ ዲተርሚናንት ፋክተር ዛት ዌር ኢንዲፔንደንትሊ ኔጌቲቭሊ አሶሽትድ ዊዝ ታይም ቱ ሪከቨሪ ኦፍ ኒውሮናል ሲፕስ ዌር ኢንትራፓርተም ፌቨር ኦንሴት ኦፍ ሌቨር ቼስት ድሮዊንግ ምናምን ፋክተሮችን ገለጸ ማለት ነው። ከዛ በኋላ ምንድን ያደረገው ዚስ ፋክተርስ ኩድ ቢ አሁን ደግሞ ኢምፕሊኬሽኑ ጥቅሙን ኢምፖርታንሱን ሲገልጽ ደግሞ ከሜን ፋይንድ ሁለት ሜን ፋይንዲንግ ላይ የሚጠበቀው ሁለት ጠቅሷል፣ አሶሽትድ ፋክተር እና ታይም ቱ ሪከቨሪ። ከዛ ደግሞ ኢምፕሊኬሽኑ ሲናገር ደግሞ ዚስ ፋክተርስ ኩድ ቢ ዩዝድ ፎር ኤርሊ አይደንቲፊኬሽን ኦፍ ኒዮኔትስ ዊዝ ሴፕሲስ አት ሪስክ ፎር ፕሮትራክትድ ኢልነስ ኤንድ ኢት ኩድ ጋይድ ፕሮምፕት ሪፈራል ቱ ሃየር ሴንተርስ ኢን ፕራይመሪ ሄልት ሴንተርስ። ስለዚህ ይሄ ውጤት ምን ጥቅም እንደሚያመጣ ምን ጥቅም እንዳለው ምናምን ይጠቅማል ማለት ነው። ፕራይመሪ ሆስፒታል እና ጀነራል ሆስፒታል የሚታከሙ ህጻናቶች እነዚህን ምልክቶች ፋክተሮች ካገኙ ፕሮትራክትድ ሪስክ ኦፍ ፕሮትራክትድ ኢልነስ ማለት በቃ ታይም ቱ ሪከቨሪያቸው የሚዘገይ መሆኑን ተረድተው ወደ ከፍተኛ ወደ ስፔሻላይዝድ ሆስፒታሎች ሪፈር እንዲሏቸው ምናምን ኢምፕሊኬሽን ተሰጥቷል። ስለዚህ እንዲህ ሾርት የሆነ ኮንክሉዥን መጽሐፍ ያስፈልጋል ማለት ነው። ቀጥሎ ሪኮመንዴሽን ነው። አንዳንዶቹ ኮንክሉዥንና ሪኮመንዴሽን ብለው በአንድ ላይ ይጽፉታል። ያ ማለት ከመጨረሻ ላይ ሪኮመንዴሽን ያስቀምጡታል። እዚህ ቀጥለው ሪኮመንዴሽን ይኖራል ማለት ነው። ለብቻ ለብቻ መጽሐፍ ይቻላል። ሪኮመንዴሽን ይሄ ደግሞ ቤዝድ ኦን ፋይንዲንግ ሪኮመንድ ማድረግ ማለት ነው። ስለዚህ ምክረ ሀሳብ መስጠት። ስለዚህ ሪኮመንዴሽን ማለት ሪኮመንዴሽን አር ዩዥዋሊ ፕሌስድ ኢን ዘ ራፍሊ ዘ ሴም ስኩዌንስ አስ ዘ ኮንክሉዥን። ምንም ጥርጥር የለውም ተመሳሳይ ነው ሪኮመንዴሽን፣ ምክንያቱም ሪኮመንዴሽን ቤዝድ ኦን ኦብጀክቲቭ ነው ሪኮመንድ የሚደረገው። ማን ቤዝድ ኦን ፋይንዲንግ ነው ሪኮመንድ የሚደረገው። ስለዚህ የመጀመሪያ ምን አለ ታይም ቱ ሪከቨሪ፣ ሁለተኛው አሶሽትድ ፋክተር ብያቸዋለሁ። ስለዚህ በታይም ቱ ሪከቨሪ ሪኮመንድ እናደርጋለን፣ በአሶሽትድ ፋክተር ሪኮመንድ እናደርጋለን ማለት ነው። ስለዚህ ችን መያዝ ያለብን ሪኮመንዴሽን አር ቤዝድ ኦን አወር ፋይንዲንግ የሚለውን ሊሰመርበት ይገባል ማለት ነው። አንዳንድ ሰዎች ወይም አንዳንድ የምናየው ነገር ምንድን ነው ሪኮመንዴሽን ላይ ምንድን ነው የሚሆነው፣ ሌላ ነገር ሪኮመንድ ያደርጋሉ ከሌላ ስተዲ ያለ ምናምን ሪኮመንድ ያደርጋሉ፣ ግን እነሱ ሪዛልት ላይ ዲስክሽን ላይ ምናምን ያልተነካ ነገር የሚኖር ይኖራል ማለት ነው። ስለዚህ እንደዛ እንዳይሆን ነው ሪኮመንዴሽን አር ዩዥዋሊ ፕሌስድ ኢን ዘ ራፍ ዘ ሴም ስኩዌንስ አስ ኮንክሉዥን ኢት ሹድ ቢ ቤዝድ ኦን ዩር ኦብጀክቲቭ ኤንድ ዩር ፋይንዲንግ። ቤዝድ ኦን አወር ኦብጀክቲቭ ዩር ፋይንዲንግ ሲንስ ሪኮመንዴሽን ቤዝድ ኦን ዩር ፋይንዲንግ ብንል አወር ፋይንዲንግ ነው ቤዝድ ኦን ኦብጀክቲቭ ስለሚሆን ዘ ሴም ነው የሚሆነው ማለት ነው። ስለዚህ ይሄን ትኩረት ማድረግ አለብን። ልክ ሪኮመንዴሽንም
ቤዝድ ኦን አወር ፋይንዲንግ እናደርጋለን። አንዳንዴ ቤዝድ ኦን አወር ዲስከሽናችን ካገኘነው ኤክስፒሪየንስ ምናምን አንጻር ሪኮመንድ ልናደርግ እንችል ይሆናል። ሪኮመንዴሽን ሜይ አት ዘ ሴም ታይም ቢ ሰመራይዝድ አኮርዲንግ ቱ ዘ ግሩፕስ ቱዋርድስ ዊች ዘይ አር ዳይሬክትድ። ስለዚህ በዚህ መንገድ ለምሳሌ ሪኮመንዴሽን ሜይ አት ዘ ሴም ታይም ቢ ሰምራይዝድ አኮርዲንግ ቱ ዘ ግሩፕ ቱዋርድስ ዊች ዘ አር ዳይሬክትድ ማለት ለሚመለከታቸው አካልም ሪኮመንድ ይደረጋል። በዛ የሚመለከታቸው አካል ይኖራሉ፣ በዛ ፔፐር፣ በዛ ዙሪያ እና ያን ነገር። አሁን ለምሳሌ ፈርዘር ጥናት እንዲጠና የምትፈልጉ ከሆነ ሪኮመንድ የምታደርጉት ለሪሰርቸሮች ነው፣ ለሚያጠኑ ሰዎች ነው። እንደገና ቀጥታ በጤና ጣቢያዎች ላይ ምናምን ኢምፕሊመንት እንዲደረግ የሚፈለግ ከሆነ ሪኮመንድ የምታደርጉት ለማናጀሮች፣ ለጤና ጥበቃ ኃላፊዎች ወይም ደግሞ እስከ ፌዴራል ባለው የመንግስት አመራሮች ነው የሚሆነው። ሰው ይህን ነገር አይቶ እንዲጠነቀቅ ምናምን ከሆነ ለኮሚኒቲው ነው። እንደገና ይሄ ነገር ደግሞ አስ ፖሊሲ ተቀርጾ ስራ እንዲገባ ከሆነ ደግሞ ለፖሊሲ ሜከሮች ነው። ስለዚህ ለሆነ ግሩፕ በግሩፕ ከፋፍለን ሪኮመንድ እናደርጋለን ማለት ነው። ስለዚህ ሪኮመንዴሽን ሜይ ቢ ሜድ ፎር ፖሊሲ ሜከር፣ ፖሊሲ ለሚያወጡ ሰዎች ሪኮመንድ ሊደረግ ይችላል። ማናጀር ሰዓት ዲስትሪክት ኤንድ ሌቨር ሌቭል ኃላፊዎች፣ ስታፍ ኩድ ኢምፕሊመንት አክቲቪቲስ ክሊኒሽያን ማለት ነው። ይህ ደግሞ ለክሊኒሽያኖች እንዲህ እንዲታደርጉ አሁን የቅድሙ እንትን ክሊኒሽያኖችን ይነካል። ያውና ያለን አሁን ኮሚኒቲ ለኮሚኒቲ ሪኮመንድ እናደርጋለን፣ ለሪሰርች ሪኮመንድ እናደርግ እንችላለን ማለት እንየው እስኪ በኤግዛምፕል። ስለዚህ ሪሰርች ኤግዛምፕል ሪኮመንዴሽን ጋር ሪኮመንዴሽን አሁን የታተመ ሪሰርች ሪኮመንዴሽን ነው። ስለዚህ ቤዝድ ኦን ዘ ፕሬዘንት ስተዲ ፋይንዲንግ ያው ቤዝድ ኦን ፋይንዲንግ እያለ ነው። ዊ ውድ ላይክ ቱ ሪኮመንድ ዘ ፎሎዊንግ ፖይንትስ እና አንድ ፎር ገቨርንመንት ሌቭል ኤንድ ፖሊሲ ሜክ ለመንግስት ኃላፊዎች እና ለፖሊሲ ሜክ ለሚያደርጉ ህግ አውጪዎች ማለት ነው፣ ለፖሊሲ ሜክ ለሚያደርጉ ሰዎች ሪኮመንድ ምንድን ነው? እሱ ቱ ኢንክሪዝ ክሬት ፐብሊክ አዌርነስ አባውት አቨሬጅ ሌንግዝ ኦፍ ሆስፒታል ስቴይ ኦፍ ኒዮናታል ሰርቪስስ ኤንድ አባውት አይደንቲፋይድ ፋክተርስ ዛት ፕሮሎንግ ታይም ቱ ሪከቨሪ ኦፍ ኒዮናታል ሰርቪስስ ሆፕፉሊ ዚስ ዊል ፕሮቫይድ ፕሮግኖስቲክ ኢንፎርሜሽን ቱ ክሊኒሽያንስ families as longer recovery time has economic and social implication on family in our country. Maintain sound referral system including transportation to avoid delay. Improve fulfill all diagnostic facilities in all hospitals to enable early recognition of illness. For healthcare provider and researchers, factors like intrapartum fever induced onset, all factors which could dim until later. ኮንክሉዥ ላይ የተጠቀሱ ፋክተሮች ኦፍ ኒዮኒስ ዊዝ ሴፕሲስ አር አት ሪስክ ፎር ፕሮትራክትድ ኢልነስ። እነዚህ ፋክተሮች ተገኙ ማለት ፕሮትራክትድ ኢልነስ፣ ያ ማለት ልጁ ቶሎ አይድንም ይዘገያል ማለት። ሶ ኩድ ጋይድ ፕሮምፕት ሪፈራል ቱ ሃየር ሴንተር ኢን ፕራይመሪ ሴክተር። ፕራይመሪ ሴክተር ላይ እንዲህ ነገሮች ከተገኙ ወደሚቀጥለው ሪፈር ማለት እንዳለባቸው፣ ይሄ ለክሊኒሽያኖች ነው፣ ከሄልዝ ኬር ፕሮቫይደር ነው። ሄልዝ ፕሮቫይደር ሹድ ሪአሬንጅ አፕሮፕሪት ፎሎ አፕስ አንቲል ዘ ኤንድ ኦፍ ኒዮናታል ፔሪድ ስክሪን። እነዚህን ፋክተሮች ስክሪን ማድረግ እንዳለባቸው ኢንትራፓርተም እና ፖስት ፓርተም ላይ እና ኢኔብል ኢርሊ ዲቴክሽን ትሪትመንት ማድረግ እንዳለባቸው ይላል። ፎር ፈርዘር ሪሰርች ኩድ ቢ ኮንሲደር ዘ ታይም ቱ ሪከቨሪ ዲተርሚንት ፋክተርስ ፎር ኢርሊ ኦንሴት ኒዮናታል ሰፕሲስ እና ሌት ኦንሴት ኒዮናታል ሰፕሲስ ኢን ሰፓሬትድ አይዞሌትድ ወይ፣ እኛውን ኢርሊ ኦንሴት እና ሌት ኦንሴትን በአንድ ላይ የሰራ ነው፣ ሌላ ጊዜ ግን ለብቻ መሰራት እንዳለበት ደግሞ ለሪሰርቸሮች ሪኮመንድ ተደርጓል ማለት ነው። ስለዚህ ሁለት ግሩፕ። ስለዚህ አሁን ለፖሊሲ ሜከር፣ ለሪሰርች፣ ለኬር ኬር ፕሮቫይደር አንድ፣ ለሪሰርቸር ሁለት፣ ለፖሊሲ ሜከር እና ለኮሚኒቲው ሪኮመንድ ተደርጓል። ስለዚህ በዚህ አይነት መንገድ ሪኮመንድ ማድረጉ አሁን በዚህ አይነት መንገድ ስል ሀሳቡ እንዲገልጽ እንዲሆንላችሁ ብቻ ነው እንጂ ይሄኛው ፐርፌክት ነው የሚል እምነት ኖረኝ አይደለም። ስለዚህ ሪኮመንዴሽን ይሄን ነው የሚመስለው ማለት ነው። ሪኮመንዴሽን ኮንክሉዥን በዚህ መሰረት ኮንክሉድ ሪኮመንድ እናደርጋለን ማለት ነው። አሁን ይሄ ዩኒት ናይን ነው። ዩኒት ቴን እንግዲህ ምንድን ነው የሚሆነው? ሪሰርች ወይም ቲሲስ፣ ፕሮፖዛል ራይቲንግ እና ሪቪው፣ እንዴት ፕሮፖዛል እንጽፋለን፣ እንዴት ሪቪው እናደርጋለን የሚለውን ዩኒት
ዩኒቲን ኔክስት ላይ እንገናኛለን ማለት ነው። ይሄ ኮንክሉዥን በአንድ ፓርት አልቋል ማለት ነው። እንግዲህ የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ የሰብስክሪፕሽን የኖቲፊኬሽን ደወሉን መጫን ትችላላችሁ። አዲስ ከሆናችሁ ሰብስክራይብ በማድረግ አባል ሜምበር ይሁኑ። እንዲሁም ያላያችኋቸው ቪዲዮዎች ሊኖሩ ስለሚችሉ ከስር ሊንካችን ያስቀምጥንላችሁ ነው ማየት ትችላላችሁ። ከዛም በላይ ፍላጎት ካላችሁ የተለያየ ቪዲዮ ከ650 በላይ ቪዲዮ ወደ ውስጥ ዩቲዩብ ቻናል ውስጥ ቪዲዮ የሚለው ሴክሽን ገብታችሁ ማየትም ሸር ማድረግም ትችላላችሁ ማለት ነው። የሚመለከታችሁ መመልከት ትችላላችሁ። ሪሰርች ሜቶዶሎጂ ውስጥም ማግኘት ትችላላችሁ። ፕሌይሊስትም ውስጥ ማግኘት ትችላላችሁ ማለት ነው። ኔክስት በቀጣይ ፓርት ወይም ዩኒት ወይም ደግሞ በተለያየ የጤና መረጃ ወደ እናንተ እስክንደርስ ድረስ በሰላም ቆዩልን።